ሀገሪቱ በቅርቡ የተቀላቀለችውን የለውጥ ጎዳና በበርካቶቹ ዘንድ ተቀባይነትን እያገኘ ሰላምን ዲሞክራሲና አንድነትን መሬት ባደረገ መልኩ ለውጡን መሸከም የሚችል አመራር ለመፍጠር ጥረቶች ተጀምረዋል በስልጠናው ላይ የተሳተፉ የአባምጭ ከተማ የብልጽግና ፓርቲ አመራሮች የህዝቡን ንቃተ ህሊና የሚመጥንና የመደመር እሳቤን መሰረት ባደረገ መልኩ ህዝቡን ለማገልገል መዘጋጀታቸውን አውስተዋል በቅርቡ የሚካሄደውን አገር አቀፍ ምርጫ ፍትዊና በህዝቡ ዘንድ ፍጹም ታማኒነትን ያተረፈ እንዲሆን በማስቻል የብልጽግናንና የዲሞክራሲ ስርዓት ማረጋገጥ ተቀዳሚ ተግባር ነው ያሉት ደግሞ የአርባ ምንጭ ከተማ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ሻምበል ሸዋ ናቸው የአርባ ምንጭ ከተማ እያስመዘገበች ያለውን ለውጥ ለማስቀጠል የህዝቡን የመልማት ፍላጎትን መሸከም የሚያስችል አመራር መፍጠር ይገባልም ያሉት ደግሞ የአርባ ምንጭ ከተማ ከንቲባ አቶ ሰብስቤ ቡናቤ ናቸው ከተማዋን የተረጋጋ የፖለቲካና ማህበራዊ እንቅስቃሴ ይኖርባት ዘንድ በአስተሳሰብና በአመለካከት ተመሳሳይነት ያለው አመራር በመፍጠር የብልጽግናን ጉዞ ማሳካት ይገባልም ተብሏል አባምጅ ከተማ አመራሮች ሲከታተሉት የነበረውን የብልጽግና ፓርቲ የአመራር ስልጠና የከተማዋን ህዝብ የመልካም አስተዳደርና የዲሞክራሲ የዴሞክራሲ ጥያቄ ደረጃ በደረጃ በሚመልሱ ነጥቦች ላይ በመግባባት ተጠናቋል